ይሄ ግሬ ከአንድ አመት በላይ ሆነ እየባሰ እንዲያውም እቤት ሊያውለኝ ሆነ። እኔ ኦርቶዶክስ እምነት ተከታይ ነኝ። ኪያይልን ጽዋ ጠጣለሁ፣ እግዚአብሔር አብን ጠጣለሁ፣ ባለወልድን ጠጣለሁ፣ ኪዳነ ምሕረት አለ። ይሄንን ሁላ በየጊዜው ዝክር አዘክራለሁ። የሚናገረውን ቃል ሲናገር አፉ ላይ እየሄድኩ ቲቪው ላይ ማለት ነው እየሄድኩ ይሁንልኝ፣ ይደረግልኝ፣ አሜን፣ ይሄ እኔ ነው እያል ማታ ተኝቼ ጠዋት ስነሳ የለም ምንም ነገር ሩጭ ወደዚህ ወደዚህ የታለ ለልታ ጨብጨባ ፉጨት አለሉ እኔ የመጣሁት ከምዕራብ ሐረርጌ ጭሮ ይባላል እና ቀደም ሲል ትንሽ ታሪኬን ልንገራችሁ የተደረገልኝንም በዛው ቀጥላለሁ እኔ ኦርቶዶክስ እምነት ተከታይ ነኝ ከህፃንነት ጀምሮ ያደኩ ቤተክርስቲያን ውስጥ ነው ለዛ ምስክሬ የመዝሙር ደብተሬ ስጠቀምበት የኖርኩት ሳሳድድበት የኖርኩት ደብተሬ ይሄውና። ይሄ ደብተር በዚህ ዘመን የለም፣ ከልጅነት ጀምሮ ነው። በ70ዎቹ ዓመተ ምሕረትም ከቤተ ክርስቲያንም ተባረን ወጥተን ነበር፣ ግን ተመልሼ እዛው ቤተ ክርስቲያን ገባው። ከዛ በኋላ ያው ታመምኩ። የታመምኩትም እግሬን ነው። እግሬን ታመምኩ፣ በብትር መሄድ ጀመርኩ። እናቴ ምርኩዝ አልያዘችም፣ እኔ ምርኩዝ ያዝኩ። ከዛ አሁን የፕሮቴስታንት ቻናል በተለያየ እንትን ላይ እያየው ቃል እካፈላለሁ። ከዛ አሜን ሲሉ አሜን እላለሁ። እኔ ጸበልም ሄድኩ፣ ሕክምናም ሄድኩ፣ የትም ሄድኩ። ይሄ እግሬ ከአንድ አመት በላይ ሆነ እየባሰ፣ እንዲያውም እቤት ሊያውለኝ ሆነ፣ የአልጋ ቁራኛ ሊያደርገኝ። ከዛ መጨረሻ ላይ የራሴን አቋም ልውሰድ፣ እግዚአብሔር ሆይ እውነትና መንገዱን አሳየኝ፣ እኔ አንተን እያመንኩ የአንተ ባሪያ ሆኜ እንዴት ያልጋ ቁራኛ ሆናለሁ? እንዴት አሕዛቦች ይተባበሉብኛል፣ ይዘባበቱብኛል? እግዚአብሔር ሆይ ማረኝ። ሚካኤልን ጽዋ ጠጣለሁ፣ እግዚአብሔር አብን ጠጣለሁ፣ ባለወልድን ጠጣለሁ፣ ኪዳነ ምሕረት አለች። ይሄንን ሁላ በየጊዜው እኔ እማደርገውም ስለ እግዚአብሔር ክብር ነው፣ ኢየሱስን ስለምፈልግ እውነትና እግዚአብሔር ብዬ ነው እማደርገው። አሁንም ቢሆን እግዚአብሔር በየዋህነት ያደረኩትን ይቀበለኛል። ግን በመጨረሻ እኔ አሳዳጅ ነበርኩ። ጴንጤዎችን ፕሮቴስታንቶችን እያሳደድኩ እዋጋለሁ። ቃል ይኸው ጥቅስ ማየትም ይቻላል። 100 ሉክ ደብተር አልፎም አንድ ማስታወሻ አሁን እያለቀችብኝ ነው። ይኸው እንደዚህ እያደረግኩን የማሳድድበት ቃል ነው ይሄ ይሄ ማለት ነው። እንግዲህ የሚያዩኝ የጭሮ ህዝብም አሁን ከዚህ በኋላ እውነቱን ይረዳል ብዬ አስባለሁ። ለዛም ነው ከአንዴ ሁለቴ ሶስቴ እዚህ ቦታ ላይ ለምስክርነት መጥቼ ነብይ የለም ነብዬ ነው ኬላም እንትን ያለው ደቡብ አፍሪካ ነው ተካፍዬ ከአንዴ ሁለቴ መጥቼ ሄጃለሁ እዚህ ቦታ ረግጬ ማለት ነው። ከዛ መጨረሻ ላይ ዩሪክ አሲድ ይሉኛል፣ ኮሌስትሮል ይሉኛል፣ እንደገና በባህልም ጎፍ ላይ ይባላል። ያ ማለት ካንሰር ማለት ነው። እዚህ ወገቤ ላይ በቃ ተይዣለሁኝ። በባህልም ታከም ምንም ለውጥ የለም። ከዛ ቀጥታ ቻናል እየተከታተልኩኝ ሲጸለይ መጸለይ ጀመርኩ፣ አብሬ ማለት ነው። ከዛ እሱ ሲል የሚናገረውን ቃል ሲናገር አፉ ላይ እየሄድኩ ቲቪው ላይ ማለት ነው እየሄድኩ ይሁንልኝ፣ ይደረግልኝ፣ አሜን፣ ይሄ እኔ ነው እያልኩ እሱ ለበሽተኞችም ሲጸልይ ስለምንም ሲጸለይ ብቻ አሜን ነው የምለው። መጨረሻ ላይ እዛው ቤት ውስጥ ማታ ተኝቼ ጠዋት ስነሳ የለም ምንም ነገር። እውነት እውነት እግዚአብሔር ነው። በእግዚአብሔር ጉባኤ ፊት ቆሜ ነው የምመሰክረው። ምንም ነገር ጠዋት ስነሳ ብትር የለ ትልል ስል ብድግ ብቻ ነው ያልኩት። ከተኛውበት ተነሳው። ለሕክምና መጥቼ ነበር። እዚህ አዲስ አበባ መላለሳለሁ። አሁን ከዛ የት ሄደሽ ዳሽ ይሉኛል። እኔ እውነቱን ክርስቶስን አግኝቼ ነው የዳንኩት። የፈወሰኝ ኢየሱስ ነው። እመኑ ትድናላችሁ። እዛም እዛም አትበሉ። ደግሞ ቃል ብዙን ጊዜ የሚመጣልኝ ወደሚጮኸው ጩሂ ነው የሚለው። ስለዚህ ሁሉ ጊዜም ወደ እግዚአብሔር እጮኋለሁ። አንድም ቀን አንድም ፓስተርም ሆነ አንድም አገልጋይ ጸልዮልኝ አያውቅም። በቲቪ ብቻ በቃ ሁሉ ጊዜም አምላኬ ሆይ እውነትና መንገድ ግለጽልኝ ስለው ነበር የኖርኩት። አሳዳጅ ነበርኩ። በብዙ ነገር ተፈትኛለሁ በዚህ እድሜ።
በተለይ ከ86 በኋላ ብዙ ነገር ደርሶብኛል። ግን በዛውላ ውስጥ ለካ እግዚአብሔር እኔ ሲፈልግ ኖሯል። በዚህም ቢለኝ ምንም አልመለሳልኩ፣ በዛም ቢል ምንም አልመለስል፣ መጨረሻ ላይ በደዌ መጣኝ። አሁን ግን ያልሄኩበት ጸበል የለም። በዛም በሐረርጌ ውስጥ ባለው እዚህ አዲስ አበባም አልፌም ሄጄ እንትን ብያለሁ። የኢየሱስ አዳነኝ ፈወሰኝ። አሁን እንደ ልቤ ሮጣለሁ። እስቲ ሩጭ ወደዚህ ወደዛ፣ ሩጭ ወደዚህ ወደዛ። ጌታ ለለልታ ጭብጨባ ፉጨት ሃሌሉያ ለለልታ ሲክብር ክብር ያው የጭሮ ህዝብ የምታውይ ይሄው እንዲየሮጥኩ ነው። ኢየሱስ ያድናል። ሃሌሉያ ተደጋል። አሳዳጆቹን ይሰበስባል። ኢየሱስ ጌታ ነው። የናፈቀኝ ይሄ ቀን ነበር። ብዙ ቦታ ሄጃለሁ፣ ለምስክርነትም ሮጫለሁ። እንደው መቼ ተናግሬ ለምን ከመስክርነታቸው የተነሳ ድነሱ ስለዚህ አዎ ለአዲስ ቤቴ ለመስክር ነው። ቸኩዬ ነበር እቺን ቀናፍቅ ያን ነበር አገኘዋት። አሁን በዚህ ሚዲያ ለሚያዩኝ ማለትም ለጭሮ ህዝብ የምለው እውነቱን መንገዱን አይታችሁ መርምሩና ጌታን ወደሚያዋጣው የዘላለም ህይወት ወደሚሰጠው ወደ ክርስቶስ ተጣበቁላለሁ። አሜን አሜን አሜን። አረኒያ አልቻልኩም እኔ ስለ ኢየሱስ ዝም ማለት። አረኒያ አልቻልኩም እኔ ስለ አባቴ ዝም ማለት። አረኒያ አልቻልኩም እኔ ስለ ኢየሱስ ዝም ማለት። አረኒያ አልቻልኩም እኔ ስለ አባቴ ዝም ማለት። የታለ አመስግን ይለኛል ውስጤ፣ እልል በል ይለኛል፣ አጨብጭብ ይለኛል፣ ውለታ አለብ ይለኛል፣ መቼ አስችለኛል። ውስጤ አለ እልልታ፣ ውስጤ አለ እልልታ፣ ውስጤ አለ እኔ አለኝ እልልታ። የማሰማው ለጌታ ወንድሜ፣ እኔ እኮ ጭሮ ሄጄ አላቅም። የኢየሱስ መንፈስ ነው እኔ ሰራ። ይሁን በቴሌቪዥን ይሄን ከሰራ ያ መንፈስ ዛሬ አንተ እዚህ ነው ያለው። አቸ ባካቱ ባራ ልተነብይ ነው፣ አሁን ልተነብይ ነው። አገር የሚሰማው ታምራት ይዘት ይሄዳል። ሃላላዲያስ ዘመዶች የሚሰሙት ታምራት ይዘት ይሄዳል። ስጋ ለባሽ ሁሉ የሚያወራው ታምር ይዘት ሄዳ። ጩና እንደ ኢየሱስ በልልኛ። አንተ ምን እንዲያረጋል ይለኛል ሰው። ይሄም አንሶብኛል። ጃባ ጋባራሳ ኢየሱስ ከተባለ አልችልም እኔ። ይኸው ይስሙ ብላለች። ያልጠጣችሁ ጸበል አለ ምንድን ነው? ኪዳነ ምሕረት ባለ ወልድ እልድ ሚካኤል እግዚአብሔር ያልጠጣሁት ጸበል ያልሄድኩበት ጸበል የለኝ። ሚካኤልን አረጋለሁ በዓመት ከልጅነት ጀምሮ ነው እሱን ጽዋ ማዘክረው። እግዚአብሔር አብ ከልጅነት ጀምሮ ያለ ነው። ኪዳነ ምሕረት አለች፣ ባለወልድ አለ። ይሄን ሁላ ዝክር አዘክራለሁ። አሁን ግን ኢየሱስ በነፃ ነፃ አውጥቶኛል። በነፃ በነፃ ቆይ በነፃ ይሄን ሁሉ ዝክር ስትዘክር ዱላ ይዛ ነበር። አዎ ኢየሱስ ስትልስ ኢየሱስ ስልጣኔው ዱላ ወደቀ። እግዚአብሔር ይመስገን። ቻልኩም እኔ አተ ስላባቴ እሺ ጩና እንደረኔ አልቻልኩም። አረኛ ቻልኩም እኔ ስለ ኢየሱስ ዝምማ ምን ሉና አረና የታልፉ ጫትሽ የታለ ባለዋዴ አመስግን ይለኛል ውስጤ እልል በል ይለኛል ባልዘምር ይለኛል ውለታ አለብ ይለኛ የታልታለ ውስጤ አለ እልል የታልታለልታው
ሊያድን ከየት መጣችሁ? እንዲህ አጽያተኛ ናችሁ? ይሄን በድላችሁ አላይልም። እኔ በእግዚአብሔር ፊት በዚህ ጉባኤ ፊት ቆሜ የምመሰክረው በጣም አሳዳጅ ነበርኩ። ይቅር ብሎኛል። ዳግም አይቆጥርብኝም። እና በትላንትናው ቀን ተትላንት ወዲያ ነበር የምመጣው። መኪና ግዳጅ ምክንያት የለም። ትላንትና ከምሽቱ 2 ሰዓት ነው ከዛ የተነሳሁት። ከሌሊቱ 9 ሰዓት እዚህ ገባሁ። አዎ ስጓዝ ነው ያደርኩት። አላቀውም ግን ያው ክፍለ ሀገር ነው፣ ምዕራብ ሀረርጌ ማለት ነው፣ ወደ ሀረር መስመሩ እና ከዛ ከሌሊቱ 9 ሰዓት ከምሽቱ 2 ሰዓት ከከብት ጋር ተጭኜ ነው የመጣሁት። ስለ እውነት ነው የምላችሁ፣ ያጣሁት ነገር የለኝም። በፈለገኝ ነገር ተሳፍሮ መሄድ ይችላለሁ። ግን በዚህም ስል መንገስ ይዘጋ የታባክ ሰይጣን። እኔ ደግሞ ነገ ሄጄ እመሰክራለሁ። እቺን ደግሞ ብዙ እህቶች አሉ እዛ ባለሁበት ከኔ ጋር አብረን ስንል የነበረው። ዛሬ ግን አሁን አንዳንድ አባቶችም እንደ አንቺ ልጅ ምን ሆነሽ ነው ቤቱን ጥለሽ የሹ እያሉ ጥያቄም እየመጣ ነው። እኔ ኢየሱስ ነው ያዳነኝ። ወደ አዳኙ ወደፊትም ወደሚመጣ የዘላለም ሕይወት ወደሚሰጠው ስለ እኔ ለሞተው ሄጃለሁ። የንስሐ አባቴ ናቸው እንዲህ ያሉ። እኔ እውነቱን አግኝቼዋለሁ። ድሮ እኔም እግዚአብሔርን ፍለጋ ነው የምመጣው። ድርጅት አይደለም የማመልከው። እዚህም የሚያልናት እግዚአብሔር አለ ብዬ ነው ስመላለስ ዘመኔ ሙሉ የኖርኩት። ግን ማንም እንደ ኢየሱስ የደረሰልኝ የለም። ስለ እኔ የሞተም የተሰቀለም ኢየሱስ ነው። ወደፊትም ወደ እሱ ነው የሚሄደው። ከዚህ በኋላ እኔ ወደዚህ አልመጣም። አሁን ሌሎቹን ትወስድብናለች ብለው ፍራቻ ላይ ናቸው። እኔ ደግሞ ከአሁኑ ጀምሯል። እስቲ አንቺ ሄዳንሽበት ልጄ ውሰጂ ቤትሽ ውስጥ ቴሌቪዥንሽን ክፈች ብያለሁ። ሩቅም እዛባት እግዚአብሔር በሁሉም ስፍራ አላ። አንተ የልብ እምነት ነው እንጂ አንተ እግዚአብሔርን ካመንከው እዚህም ስለመጣህ አይደለም፣ እዛው ቤት ውስጥ ወንጌል እግዚአብሔር ይመስገን እየተሰበከ ነው። እና ድርጅት ሳይሆን እኔ የማመልከው ኢየሱስን ነው። ስለዚህ እኔ ኢየሱስን ፍለጋ ሄጃለሁ። አልመጣም ብያቸዋለሁ። አሁን በፍርሃት ላይ ናቸው። እኔ ደግሞ ያንን እንትን የምቀጠቅጥበት ቅባቱን ተቀብቼ ታድሼ እስከ ዛሬ ሳሳድድበት የነበርኩት አሁን ደግሞ የጌታን ልጆች ወደ ቤት የምመልስበት ዘመን እንዲሆንልኝ ጸልዩልኝ። ይችላል እግዚአብሔር፣ ከምንም ይችላል። እኔ ምንም አላቅ፣ አንደበተ ኮልታፋ ነኝ። ግን እግዚአብሔር በእኔ ላይ ይሰራል። ብዙ እህቶች አሉ። አንድም ሰው እንኳን እንዳይጠፋ ነው እግዚአብሔር የሚፈልገው። እነኛን እህቶቼን ሰብስቤ ማምጣት እፈልጋለሁ። ይሁን አለ ሆነ። አሜን። ፕሬዝ ጋድ። እልልታ ጭብጨባ እስቲ ለጌታ ሃሌሉያ። ፕሬዝ ጋድ። እንዲህ ለሚያስጨፍር በብትራን ከስ እያሉ ከመሄድ እንዲህ ለሚያስጨፍር እንዲህ በብትራን ከስ እያልኩ ነው የሚሄደው። ይሄ ግራ እግሬን የማይሰራው እንዲህ እያነከስኩ ነው የሚሄደው። ሽንት ቤት መቀመጥ አልችል። ያውቃሉ እንግዲህ ምን ያህልም በቤቱ እንደ ለእግዚአብሔር ቤትም ቅናት እንዳለኝ ያውቃሉ። ያው እዛም ያለው እግዚአብሔር ነው በሚል ነው ያውቁኛል። ስለዚህ አሁን እኔ እንዲህ እያነከሱ ከመሄድ እንዲህ የሚያዝልል አምላክ ካለ እኔ የኢየሱስ ሐዋርያ ነኝ። አለቀ። ሃሌሉያ። እልልታ ጭብጨባ ፉጨት እስቲ ለጌታ ሃሌሉያ።